ያለ ነው። በዚህኛው ሳምንት በእንግሊዝ ፕሪሚየር ሊግ የፕሪሚየር ሊግ ጨዋታዎች የሉም። ነገር ግን የኤፍኤ ካፕ ጨዋታዎች በጣም በስፋት ይከናወናሉ። ብዙ ጨዋታዎች ናቸው የሚደረጉት። ትላንትናም የኤፍኤ ካፕ ጨዋታ ተደርጎ ነበር። ማንቸስተር ሲቲ እንደዚሁ ስዊንደን ታውን የተባለውን ክለብ 4-1 በሆነ ውጤት ያሸነፈበት ውጤት ተመዝግቧል። ከዛ በተጨማሪ ግን ነገ ከነገ ወዲያ የሚደረጉ በጣም ብዙ የኤፍኤ ካፕ ጨዋታዎች ናቸው እንደዚሁ የሚኖሩት። በተለይም ደግሞ እሁድ የሚደረጉ ጨዋታዎች አሉ። እሁድ ምናልባት ከሚደረጉ ጨዋታዎች መካከል የመከታተል ፍላጎት ካላችሁ፣ ለምሳሌ ሊቨርፑል ከሹስበሪ ከተባለው ክለብ ጋር የሚያደርገው ጨዋታ አለ። ወልቭስ ደግሞ ከሼፊልድ ዩናይትድ ጋር ጨዋታውን ያደርጋል። ዌስትሃም ዩናይትድ እና ሊድስ ዩናይትድ የሚያደርጉት የኤፍኤ ካፕ ጨዋታ 11 ሰዓት ላይ የሚደረግ ነው። ምናልባትም በዚህ ጨዋታ ላይ ጥሩ እንቅስቃሴ ይታያል ተብሎ የሚገመትበት ጨዋታ ነው። የአርሰናል ደጋፊዎች ደግሞ ከሆናችሁ 2:10 ላይ ኖቲንግሃም ፎረስት ከአርሰናል ጋር የሚያደርገው ጨዋታ ይደረጋል። ምናልባት በዚህ ጨዋታ ላይ ከጨዋታው አስቀድሞ አርሰናል ትንሽ ለየት ያለ ማሊያ ለብሶ ወደ ሜዳ እንደሚገባ ሲገለጽ ነበረ ከጨዋታው ጋር በተያያዘ። ይህንንም ደግሞ የመረጡበትን ምክንያት አብሮ ግልጽ ተደርጓል። በዚህ በኤፍ ካፕ ጨዋታ ላይ አርሰናል ለየት ባለ መንገድ ሙሉ በሙሉ ነጭ ማሊያ ነው ለብሰው የሚገቡት። ምንም አይነት ሌላ ምልክት የሌለው ያው ሙሉ በሙሉ ነጭ ማሊያ ለብሰው ወደ ሜዳ ይገባሉ። ይህንንም ማድረግ የመረጡበት ዋነኛው ምክንያት ደግሞ በተለይም ደግሞ ታዳጊዎች፣ ወጣቶች ከስለት ጋር በተያያዘ በስለት በሚፈጸም ወንጀል ህይወታቸው በጣም እያለፈ ነው የሚገኘው በለንደን። ስለዚህ ለዚህ ጉዳይ በተለየ መንገድ ትኩረት ሊሰጠው ይገባል የሚለውን መልእክት ለማስተላለፍ ነው። አርሰናል ይህንን ማሊያ መርጦ ወደ ጨዋታ ሲገባ ለመልበስ የፈለገው እንደውም ከወጡት ሪፖርቶች መካከል 27 ታዳጊዎች በ2021 በለንደን ብቻ በስለት ተወግተው ህይወታቸው አልፏል የሚል መረጃ ወጥቷል። ስለዚህ ይህኛው ጉዳይ በበለጠ መንገድ ሊታሰብበት ይገባል፣ ትኩረትም ሊሰጠው ይገባል የሚሉ ሀሳቦች እየተንቀሳቀሱ ስለሆነ እግር ኳስም ደግሞ እንደነዚህ አይነት ከሰው ልጅ ህይወት ጋር በተያያዘ መልእክቶችን የምናስተላልፍበት አንደኛው መንገድ ስለሆነ የበለጠ ጥንቃቄ፣ የበለጠ ጥሩ ሁኔታዎች መፈጠር አለባቸው የሚለውን ሀሳብ ከግምት ውስጥ በማስገባት የአርሰናል ተጫዋቾች እና እንደዚሁም ደግሞ አጠቃላይ ክለቡ ይህንን ማሊያ ለብሰው ወደ ሜዳ እንደሚገቡ ታውቋል። ከዚህ ጋር በተያያዘ 10 የውድድር ማሊያዎችም ደግሞ ለተለያዩ ድርጅቶች ይሰጣሉ። ይህንን መልእክት በተለየ መንገድ ያስተላልፋሉ ተብለው ለሚጠበቁ ድርጅቶችም ይሰጡና ይህንን አዌርነስ ወይንም ደግሞ ንቃት ለመፍጠር ስራዎች እንደሚከናወኑ እየተገለጸ ነው የሚገኘው። ይሄ ከኤፍኤ ካፕ ጨዋታዎች ጋር በተያያዘ ከተነገሩ ለየት ለየት ካሉ መረጃዎች መካከል የተወሰኑትን ለማንሳት ነው። ትላንትና ባየር ሚዩኒክ ተሸንፏል። 2-1 በሆነ ውጤት በቦርሺያ ሞንቼግላድባህ የተሸነፈበት ውጤት ነው የተመዘገበው። ያልተገመተ ውጤት ነው። እንግዲህ ባየር ሚዩኒክ በየጨዋታዎቹ ላይ የበላይ የሚያሳይ ክለብ ስለሆነ ይህንንም ጨዋታ በተለየ እንቅስቃሴ ያሸንፋል ተብሎ ነበር የተገለጸው። ነገር ግን 2-1 በሆነ ውጤት ተሸንፏል። ለባየር ሚኒክ ሉዋንድውስኪ በ18ኛው ደቂቃ ላይ አስቀድሞ እንደዚሁ ጎል አስቆጥሮ 1-0 በሆነ ውጤት እየመራ ቢቆይም ነገር ግን እንደዚሁ በ27ኛው ከዛ በተጨማሪም ደግሞ በ31ኛው ደቂቃ በቦርሺያ ሞንቼግላድባህ በተቆጠረበት ጎል ረፍት ወጥተው ነበር። ከረፍትም በኋላ ምንም የተለየ እንቅስቃሴ ባለመፈጠሩ የተነሳ 2-1 በሆነ ውጤት ባየር ሚኒክ የተሸነፈበት ውጤት ነው የተመዘገበው። አሁን ባለው ሁኔታ እንግዲህ ባየር ሚኒክ በ43 ነጥብ የደረጃ ሰንጠረዡን እየመራ ይገኛል። ቦርሺያ ዶርትሙንድ ደግሞ በ34 ነጥብ ሁለተኛ ነው። እንግዲህ ነገር ግን በሁለቱ መካከል የአንድ ጨዋታ ልዩነት መፈጠሩንም አብረን ልናነሳ እንችላለን። በስፔን ላሊጋ የሚደረጉ ጨዋታዎች አሉ። ምናልባት በተለየ መንገድ ጨዋታዎቹ መከታተል የምትፈልጉ አድማጮቻችን ካላችሁ የተወሰኑትን ለመጥቀስ ያክል ዛሬ 2:30
30 ላይ ግራናዳ ከባርሴሎና ጋራ የሚያደርገው ጨዋታ ይከናወናል። እንደዚሁም ደግሞ ምሽት 5 ሰዓት ላይ የሚደረገው የሪያል ማድሪድና የቫሌንሺያ ጨዋታም እንደዚሁ ከሚጠበቁት መካከል የሚነሱ ናቸው። ነገም በስፔን ላሊጋ ጨዋታዎች ይደረጋሉ። 5 ሰዓት ምሽት ላይ የሚደረገው የቪያሪያልና አትሌቲኮ ማድሪድ ጨዋታ የተለየ ጉጉት ከሚፈጥሩ ጨዋታዎች መካከል የሚነሳ መሆኑንም አብረን እንደዚሁ ለማንሳት ነው። ምናልባት ግን ከሪያል ማድሪድ ጋር በተያያዘ የሚነሱ አንዳንድ ጉዳዮች ስላሉ እሱንም በተወሰነ መንገድ ልናነሳ እንችላለን። አሰልጣኝ ካርሎ አንቸሎቲ ለተለያዩ ጥያቄዎች ምላሽ ሰጥተው ነበር። በተለይም ደግሞ ኤዲን ሃዛርድን በተመለከተ ሐሳባቸውን ግልጽ አድርገዋል። ኤዲን ሃዛርድ አሁን በጥሩ የአካል ብቃት ላይ ነው የሚገኘው። ነገር ግን የሚቀረው ነገር ራሱን ማሳመንና አምሮን በደንብ እችላለሁ ምንም የሚገታኝ ነገር የለም ብሎ በጥንካሬ መጓዝ ላይ የበለጠ መስራት አለበት የሚል አስተያየታቸውን ሰጥተዋል። እዚህኛው ጨዋታ ላይ እንደ ቪንሺየስ ጁኒየር በድጋሚ ወደ ሜዳ የሚመለስበት ጨዋታ ይሆናል ማለት ነው። የቪንሺየስ ጁኒየር በዘንድሮ የውድድር አመት ለሪያል ማድሪድ በጣም ጥሩ አገልግሎት ከሚሰጡ ተጫዋቾች መካከል በቀዳሚነት የሚጠቀስ መሆኑን ታስታውሳላችሁ። ለማንኛውም ግን ቀደም እንዳልኳችሁ ኤዲን ሃዛርድ ምናልባት ከሪያል ማድሪድ ሊለቅ ይችላል፣ ወደ ቼልሲ ሊመለስ ይችላል፣ ወደ ሌላ የእንግሊዝ ፕሪሚየር ሊግም ሊሄድ ይችላል የሚሉ ብዙ ሐሳቦች ነበሩ። ለማንኛውም እሱን ወደ ጎን አድርገው ኤዲን ሃዛርድ አሁን በጣም ጥሩ እንቅስቃሴ ያደረገ ነው የሚገኘው። ነገር ግን ራሱን በማሳመን ጉዳይ ላይ በራሱ ላይ ያለውን እምነት ከፍ በማድረግ ጉዳይ ላይ በደንብ መስራት አለበት የሚል አስተያየታቸውን ሰጥተዋል። ሪያል ማድሪድ በቪኒሺየስ ላይ የተመሰረተ ክለብ ነው ወይ? እሱ ከሌለ ጨዋታዎችን ይሸነፋሉ ወይ? ባለፈው ሳምንትም ደግሞ ያየነው ነገር ይሄ ነው የሚል አንድ ጥያቄም ተነስቶላቸው ነበር። ያው ለዚህ ጥያቄ ሳቸው በጣም አስፈላጊ ተጫዋች ነው፣ ምንም ጥርጥር የለውም፣ ይሄ ተጫዋች ለሪያል ማድሪድም ጥሩ አገልግሎት እየሰጠ ነው የሚገኘው፣ ነገር ግን እሱ ላይ ብቻ ሪያል ማድሪድ የተመረኮዘ ክለብ አይደለም። እንደ ካሪም ቤንዜማ እንደዚሁም ደግሞ ኢድር ሚሊቶን የመሳሰሉ ተጫዋቾችም አብረው አሉ እኮ፣ እነዚህም ተጫዋቾች እኮ ለሪያል ማድሪድ በጣም ጥሩ ነገር እያደረጉ የሚገኙ ናቸው የሚል አስተያየታቸውን ሰጥተዋል። በነገራችን ላይ ከዚህ ከቫሌንሺያ ጨዋታ በኋላ ሪያል ማድሪድ ወደ ሳውዲ አረቢያ ይሄድና በሱፐር ኮፓ ጨዋታ ያደርጋል። ጨዋታውን ደግሞ የሚያደርገው ከባርሴሎና ጋራ ነው። ስለዚህ ይህም ጨዋታ በተለየ መንገድ የሚጠበቅ መሆኑንም ማንሳት እንችላለን። ምናልባት ከዝውውር ጋር በተያያዘ ትላንትና በበዓል ስሜት ውስጥ ሆናችሁ ስፖርታዊ መረጃዎችን ያልተከታተላችሁ አድማጮቻችን ካላችሁ በተለየ መንገድ ሲነሳ የነበረው ኮቲኒዮ ወደ አስቶን ቪላ መዘዋወሩ እንደዚሁም ደግሞ ትሪፒየር የኒውካስትል ተጫዋች መሆኑ ተገልጿል። በተለይም ደግሞ ትሪፒየር 12 ሚሊዮን ፓውንድ ተከፍሎበት ነው ወደ ኒውካስትል የተዘዋወረው እና ለገንዘብ ብዬ ግን አይደለም ወደ ኒውካስትል የተዘዋወረው ወርኩት የሚል አስተያየቱን ሰጥቷል። እነዚህ ሁለት ጉዳዮች በተለየ መንገድ ሲነሱ ነበር። አሁን ደግሞ ኤቨርተን አሌክሲስ ሳንቼዝን ለማስፈረም የተለየ ጥረት እያደረገ ነው የሚሉ ብዙ መረጃዎች ተከታትለው እየወጡ እየተመለከትን ነው። በቀጣይ ፕሮግራሞቻችን ላይ በስፋት እነዚህን ጉዳዮች ለመዳሰስ እንሞክራለን። ያጓጓል፣ ምን ያክል ደማቅ ይሆናል የሚለው ላይ ብዙ ማለት ምንችል አይመስለኝም። በተለይም ከዝግጅቱ መሳሳት ጋር በተያያዘ የሚወጡት ሪፖርቶች ትንሽ የሚያደናግሩ ነበሩ እና የመክፈቻ ፕሮግራሙን ለማሳመር ሀገሪቷ ያንን ያክል ተጨንቃበታለች ብሎ ለመናገር ትንሽ ያስቸግራል። ምክንያቱም ውድድሩን ለማካሄድ ራሱ የዝግጅቱ መጓደል በጣም ሰፊ ነበር ከስቴዲየሞችም ጋር በተያያዘ። ነገር ግን እንግዲህ የመክፈቻ ስነ ስርዓት በተወሰነ ደረጃም ቢሆን ይኖራል ብለን ነው የምንጠብቀው። ከዛ ልክ አንድ ሰዓት ሲሆን ካሜሮን ከቡርኪና ፋሶ ጋራ ጨዋታዋን ታደርጋለች። ነገ እንግዲህ አፍሪካ ዋንጫ ሲጀመር 4 ሰዓት ሲሆን ደግሞ የኢትዮጵያ ብሔራዊ ቡድን ከኬፕ ቨርዴ ጋራ የሚያደርገው ጨዋታ የሚከናወን ይሆናል። ከጨዋታው ጋር በተያያዘ በተለይም በትላንትና በበዓል ፕሮግራማችን ላይ ሰምታችሁታል ብዬ ገምታለሁ አሰልጣኙ አባተ በካሜሮን ሁኔታዎች እንዴት ናቸው ብለን ጥያቄ አቅርበንለት ነበር። በሀገሪቷ የእግር ኳስ ውድድር ስለመኖሩ ከዝግጅት ጋር በተያያዘ ያለው መንፈስ ምን ይመስላል የሚለውን ጥያቄ አቅርበንለት ሀገሪቷ እንግዲህ የአፍሪካ ዋንጫን የምታስተናግድ መሆኑን በተለያዩ አቅጣጫዎች ስንጓጓዝ ማወቅ እንችላለን። ይህም ኢንፎርሜሽን ወይም መረጃ የሌለው ሰው በሀገሪቷ በድንገት ቢገኝ የሆነ ዝግጅት ሀገሪቷ ውስጥ እንዳለ ሊያውቅ የሚችልባቸው ድባቦች ተፈጥረዋል። በየአካባቢው ማሊያ
ማሊያ የለበሱ ሰዎች ይዘዋወራሉ። እንደዚሁም ደግሞ ሰንደቅ ዓላማዎችም ይሸጣሉ። ብቻ ጨዋታ ላይ የተለየ ድምቀት ይፈጥራሉ ተብለው የሚታሰቡ ነገሮች በሙሉ በሀገሪቷ በከተማዋ ላይ እንደሚታዩ ነግሮናል። ስለዚህ ደመቅ ያለ የአፍሪካ ዋንጫ እንዲሆን እንመኛለን። ከውድድሩ ጋራ በተያያዘም እንደዚሁ የሚነሱ አንዳንድ ሐሳቦች አሉ። በተለይም አሰልጣኝ ውበቱ አባተ እዚህ 33ኛው የአፍሪካ ዋንጫ ላይ የኢትዮጵያ ብሔራዊ ቡድን ይጫወታልና ወደ አፍሪካ ዋንጫ የመጣ ነው ግን ለተሳትፎ ብቻ ሳይሆን ወደ ቀጣዩ ዙር ለመሸጋገር ነው የሚል አስተያየት ሰጥቶ ነበር። ይሄንን አስተያየት እንደዚሁ ከካፍ ኦንላይን ጋራ ባደረገው እንደዚሁ ቃለ ምልልስ ላይ ነው የተናገረው። እንግዲህ በዚህ በነበራቸው ቆይታ ላይ በተለይ ከምድቡ ጋራ በተያዘ አንዳንድ ሐሳቦችን አንስቶ ነበር። እኛ ከባድ ምድብ ውስጥ ነን። በተለይም ደግሞ አስተናጋጇ ካሜሮንም በምድባችን ነው የምትገኘው። ወደ ውድድሩ የመጣ ነው ግን ለተሳትፎ ብቻ ሳይሆን ወደሚቀጥለው ዙር ለማለፍ ነው። ለዚህም የምንችለውን ሁሉ ለማድረግ ዝግጁ ነን የሚል አስተያየቱን ሰጥቷል። ከዛ በተጨማሪ ግን 99% የሚሆነው የቡድናችን ስብስብ ከሀገር ውስጥ ሊግ የተመረጡ ናቸው። ነገር ግን በአብዛኛው ወጣትና ተስፋ ሰጪ ብሔራዊ ቡድን ነው ያለን የሚል አስተያየቱን ቀደም ብሎ እንግዲህ ውድድሩ ከመጀመሩበት ከተወሰኑ ቀናት በፊት ከካፍ ኦንላይን ጋራ በነበረው ቆይታ ላይ አስተያየቱን ሰጥቷል። ስለዚህ የኢትዮጵያ ብሔራዊ ቡድን ለተሳትፎ ብቻ ሳይሆን በተለይም ከምድቡ ለማለፍ በጣም ከፍተኛ የሚባል ጥረት እንደሚያደርግ አሰልጣኝ ውበቱ አባተ አስተያየቱን የሰጠበት ነው። በነገራችን ላይ ከዚሁ ከካፍ ኦንላይን ጋራ ሌላ በጣም አጠር ያለ ቆይታ ያደረገው የኢትዮጵያ ብሔራዊ ቡድን አምበል ጌታነህ ከበደ ነው። እሱ ደግሞ እንግዲህ በእግር ኳስ ማድረግ የማይቻል ምንም ነገር እንደሌለ እንደዚሁም ደግሞ በውድድሩ ላይ ጥሩ እንቅስቃሴ ለማሳየት ከዛ በተጨማሪም ጨዋታዎቻችንን በተለየ ትኩረት ለመከወን ዝግጅት እያደረግን ነው የሚል አስተያየቱን ሰጥቷል። በተለይ ግን እሱ ሌላ የተናገረው ነገር በአፍሪካ ዋንጫ ላይ ግብ ለማስቆጠር በጣም እንደጓጓ እንደዚሁ አስተያየቱን ሰጥቷል። ይሄ እንግዲህ ያው ከአንድ አጥቂ የሚጠበቅ ነገር ነው። በተለይም ደግሞ እንደነዚህ አይነት ቱርናመንቶች ላይ ግብ ማስቆጠር በራሱ የሚፈጥረው የተለየ ደስታ ስሜት አለ። በሀገር ውክልና ላይ የሚደረግም ደግሞ እንግዲህ ጥሩ አስተዋጽኦ ስለሆነ በሀገር ውክልና ላይ ያሉ ተጫዋቾችም የራሳቸውን የሆነ ታሪክ መጻፍ ይፈልጋሉ። ይህንንም ለማድረግ እንግዲህ እንደጓጓ ተናግሯል። ስለዚህ ይህንንም ደግሞ እንድንጠብቅ ያደረገን አስተያየት ነው የሰጠው። በውድድሩ ላይ ከዋሊያዎቹ ስብስብ ውስጥ ደግሞ አቡበከር ናስር፣ ጌታነህ ከበደና እንደዚሁም ደግሞ ስራፌል ዳኛቸው ተጠባቂ ተጫዋቾች እንደሆኑ ካፍ ኦንላይን እንደዚሁ በድረገጹ ላይ አስነብቦ ነበረ። ስለዚህ እነዚህ ጉዳዮች ከኢትዮጵያ ብሔራዊ ቡድን ጋራ እየተነሱ ነው የሚገኘው። ለኢትዮጵያ ብሔራዊ ቡድን መልካም ውጤት እንመኛለን፣ እንደዚሁም ደግሞ የኢትዮጵያ ብሔራዊ ቡድን የመጀመሪያ ጨዋታውን ያሸንፋል የሚሉ አስተያየቶች ገና ከወዲሁ 8101 ላይ እየመጡ እየተመለከትን ያለ ነው። እኛም የኢትዮጵያ ብሔራዊ ቡድን በጣም ጥሩ የውድድር ጊዜ እንዲኖረው እንደዚሁም ደግሞ ጨዋታዎቹን በአሸናፊነት ብቻ ሳይሆን በጥሩ እንቅስቃሴ የሚወጣቸው እንዲሆን እንፈልጋለን እንመኛለንም። እነዚህን ጉዳዮች ማንሳት ይኖርብናል። ከዛ ውጭ ግን እንደዚሁ ከአፍሪካ ዋንጫ ጋር በተያያዘ ሌሎች አንዳንድ ነጥቦችን እንደዚሁ እናነሳለን። እንግዲህ የአፍሪካ ዋንጫ ቅድም እንደተናገር ነው በሰኔ 2021 ነበረ መጀመሪያ ሊደረግ ያው እቅድ ይወጣው ፕላን የተደረገው። ነገር ግን እንግዲህ በወቅቱ በነበረው ሁኔታ በተለይም ደግሞ በካሜሮን ከባድ የሚባል ዝናብ የሚኖርበት ወቅት ስለሆነ እንደዚሁም ደግሞ የኮሮና ቫይረስም በዓለማችን ላይ ስለተከሰተ ውድድሩን መግፋትና ወደ 2022 ማስተላለፍ ግዴታ ሆኖ ያው ዛሬ ላይ ደርሰናል። ስለዚህ ከጨዋታው ጋር በተያያዘ በተለይም 24 ብሔራዊ ቡድኖች የሚሳተፉበት ነው። በ6 ምድብ ይደለደላል። በእያንዳንዱ ምድብ 4 ብሔራዊ ቡድኖች ይኖራሉ እና አንደኛና ሁለተኛ ሆነው የሚጨርሱት ከምድባቸው በቀጥታ ወደ ቀጣዩ ዙር የሚያልፉ ይሆናል። ከዛ በተጨማሪ ግን በጣም ጥሩ ሶስተኛ ሆነው እንግዲህ በምድባቸው ላይ ጥሩ እንቅስቃሴ የሚያሳዩ ብሔራዊ ቡድኖችም ወደ ቀጣዩ ዙር የማለፍ እድል እንዳላቸው ከዚህ በፊት ተናግረን ነበረ። ስለዚህ ወደ ቀጣዩ ዙር የማለፍ እድል ምን ያክል ሰፊ እንደሆነ በዚህኛው ውድድር ላይ ማየት እንችላለን። ለነገሩ ያለፉት ፕሮግራሞቻችንን ትኩረት ሰጥታችሁ ተከታትላችሁ ከሆነ የአፍሪካ ዋንጫ አጠቃላይ
በዚህኛው ቶርናመንት ላይ ምን ጉዳዮች ሊኖሩ ይችላሉ፣ እንደዚሁም ደግሞ እነማን ወደ ቀጣዩ ዙር ሊያልፉ ይችላሉ ከመድባቸው የሚለውን በተደጋጋሚ ስናስረዳ ነበር። ስለዚህ እንደነዚህ አይነት ሰፋ ያሉ ድሎችም የሚስተናገዱበት ነው። ግን ማን የአፍሪካ ዋንጫን በዘንድሮ እንግዲህ በተለየ መንገድ ሊያነሳ ይችላል? ማለት ማን ነው የዘንድሮን የአፍሪካ ዋንጫ የሚያነሳው ሀገር ተብሎ ሰዎች ጥያቄ ቀርቦላቸው ነበር። ብዙ እንግዲህ ያለፈውን የአፍሪካ ዋንጫ ታሪካቸውን ከግምት ውስጥ በመክተት ከዛ በተጨማሪም ደግሞ አሁን ያለውን ወቅታዊ የብሔራዊ ቡድኖቹን ወቅታዊ ሁኔታም ደግሞ ከግምት ውስጥ በመክተት ሰዎች አስተያየታቸውን ይሰጣሉ። ይህንንም መነሻ በማድረግ እንግዲህ የአፍሪካ ዋንጫን ሊያነሱ ይችላሉ ተብለው ከተገመቱ ሀገራት መካከል አንደኛ ደረጃ ላይ የምትቀመጠው አልጄሪያ ናት። አልጄሪያ ይሄ ግምት እንዲሰጣት ያደረገው ዝም ብሎ አይደለም። ያለፉት 34 ተከታታይ ጨዋታዎችን ባለመሸነፍ እየተጓዘች ነው የምትገኘው። ስለዚህ የአልጄሪያ ብሔራዊ ቡድን ጨዋታ ላይ ተገኝቶ ከተሸነፈ 34 ጨዋታዎች አልፈዋል ማለት ነው። ስለዚህ ይሄ የሚደነቅ ብቃት ነው። ይሄ አንደኛው ነገር ነው። ከዛ በተጨማሪ ግን በአልጄሪያ ብሔራዊ ቡድን ውስጥ ያሉ ተጫዋቾች በአለማችንም ላይ ተጽዕኖ መፍጠር የቻሉ ናቸው። በማንቸስተር ሲቲው ሪያል ማሃሬዝ የሚመራው የአልጄሪያ ብሔራዊ ቡድን ከተለያዩ ሀገራት ልምድ ያካበቱ ተጫዋቾችን በብሔራዊ ቡድን ውስጥ የተካተቱበት ነው። ስለዚህ የአፍሪካ ዋንጫን ዘንድሮ የአልጄሪያ ብሔራዊ ቡድን ሊያነሳ ይችላል፣ ሊወስድ ይችላል የሚሉ ሀሳቦች በአብዛኛው ሚዛን ደፍተው ይገኛሉ። ከዛ ቀጥሎ የሳይዶ ማኔ ሀገር ሴኔጋልም እንደዚሁ የአፍሪካ ዋንጫን ከአልጄሪያ ቀጥሎ አልጄሪያ አፍሪካ ዋንጫን ማትወስድ ከሆነ የሴኔጋል ብሔራዊ ቡድን ይህንን የአፍሪካ ዋንጫ ሊወስድ ይችላል ተብሎ በሁለተኛ ደረጃነት የተቀመጠ ብሔራዊ ቡድን ነው። እንግዲህ የ2019 የዋንጫ ተፋላሚ ሀገር እንደነበረች ሴኔጋል እናስታውሳለን። ስለዚህ ከዚህም በፊት ከነበሩት ታሪኮቿ ከተጫዋቾች ሽብስብ ጋራ በተያዘ በጣም ጥሩ ብሔራዊ ቡድን ስለተሰራ ዘንድሮ ምናልባት በሁለተኛ ደረጃነት የሴኔጋል ብሔራዊ ቡድን ዋንጫ ሊያነሳ ይችላል ተብሎ ተገምቷል። የግብጽ ብሔራዊ ቡድንም ላይ ብዙ አስተያየቶች ናቸው እየተሰጡ የሚገኙት። በተለይ የግብጽ ብሔራዊ ቡድን አሁን በአለማችን ላይ አሉ ከተባሉት ተጫዋቾች መካከል በመጀመሪያ ደረጃ ላይ የሚጠራው ሙሐመድ ሳላህን በስብስቡ የያዘ ነው። ስለዚህ ሙሐመድ ሳላህ በእንግሊዝ ፕሪሚየር ሊግ ከዛ በተጨማሪም ደግሞ ከሊቨርፑል ጋራ በፕሪሚየር ሊጉ እንዲሁም በሻምፒየንስ ሊጉ እያደረገ ያለውን ነገር ስለምናውቀው ለግብጽ ብሔራዊ ቡድንም ከፍተኛ የሚባል አገልግሎት የሚሰጥ ተጫዋች ነው። ስለዚህ የግብጽ ብሔራዊ ቡድንም እንደዚሁም ዋንጫ የማንሳት እድል አለው የሚሉ ሀሳቦችም እየተነሱ ነው የሚገኘው። ከዛ ውጭ ግን ከዚህ በፊት ያው በአፍሪካ ዋንጫ ላይ የተለየ ታሪክ ያላቸው ሀገራትም አሉ። ለምሳሌ ጋና፣ ናይጄሪያን የመሳሰሉ ሀገራትም በዚህ በአፍሪካ ዋንጫ ላይ ጥሩ ፉክክር ያሳዩ ያሉ ተብለው የሚጠበቁ ሀገራት ናቸው። እንዲሁም ደግሞ የካሜሮን ብሔራዊ ቡድንም ያው በሀገሪቷ ላይ ስለሚዘጋጅ ውድድሩ የአዘጋጅነት ሚናው እንዳለ ሆኖ እንግዲህ የካሜሮን ብሔራዊ ቡድንም ጥሩ እንቅስቃሴ ከሚያሳዩ ሀገራት መካከል ሊወሰድ ይችላል ተብሎ እየተጠቀሰ ነው። የማሊ ብሔራዊ ቡድን ምናልባት በውድድሩ ላይ ከሚያስደንቁን ብሔራዊ ቡድኖች መካከል የሚጠቀስ ሊሆን ይችላል። በተለይ የዓለም ዋንጫ የማጣሪያ ጨዋታዎች ላይ የማሊ ብሔራዊ ቡድን ሲያሳይ የነበረው እንቅስቃሴና እንደዚሁም ደግሞ ጨዋታዎችን ያልተሸነፈበት መንገድ ከማሊ ብሔራዊ ቡድን የሆነ ነገር እናገኛለን። በቶርናመንቱ ላይ የሚያስደንቅ ነገር ከሚሰጡን ብሔራዊ ቡድኖች መካከል አንደኛው የማሊ ብሔራዊ ቡድን ነው ተብሎ እየተጠቀሰ ይገኛል። አይቮሪ ኮስት፣ ሞሮኮ፣ ቱኒዚያ ደግሞ እንደዚሁ ያው በጣም ጥሩ እንቅስቃሴ ከሚያደርጉ ጥሩ ግምት ከተሰጣቸው ብሔራዊ ቡድኖች መካከል ይጠቀሳሉ። ኮሞሮስ እና ጋምቢያ ለመጀመሪያ ጊዜ በአፍሪካ ዋንጫ ላይ የሚሳተፉ ናቸው። ስለዚህ እነዚህ ነገሮችም ደግሞ ያው ውድድሩን ስንከታተል አይናችንን በተለየ መንገድ ልንጥልባቸው የምንችላቸው እንደሆኑ እየተገለጸ ነው የሚገኘው። ስለዚህ እነዚህ ጉዳዮች አሉ። ከኮሮና ቫይረስ እንደዚሁም ከሀገሪቷ ሰላም ጋራም በተያያዘ አንዳንድ የሚነሱ ጥያቄዎች አሉ። እንግዲህ አሁን ባለው መረጃ መሰረት የኮሮና ቫይረስን ከግምት ውስጥ በመክታትና በአለማችንም ላይ በእጅጉ እየተስፋፋ ከመሆኑ አንጻር ጋር በተያያዘ በስቴዲየም የሚገኙ ታዳሚዎች ቁጥር በተወሰነ መንገድ መገደብ እንዳለበት እየተገለጸ ነው የሚገኘው። ስለዚህ በአብዛኞቹ
ጨዋታዎች ላይ ስቴዲየሞቹ መያዝ ከሚችሉት እንግዲህ የተመልካች ቁጥር መካከል 60% ብቻ እንዲያስተናግዱ ነው እየተፈቀደ የሚገኘው። ይሄ ግን ለሌሎቹ ጨዋታዎች ነው እንጂ የካሜሮን ብሔራዊ ቡድን ጨዋታ ሲኖረው ከስቴዲየሙ የመያዝ አቅም 80% ያክል እንደዚሁ ስቴዲየሙ ሙሉ እንዲሆን ወይንም ደጋፊዎች ወደ ስቴዲየሙ ገብተው ጨዋታውን እንዲከታተሉ ይፈቀዳል ተብሏል። ግን የሚገቡት ወደ ስቴዲየም የሚገቡት ተመልካቾች ደግሞ አንደኛ ሁለቱንም የኮሮና ቫይረስ ክትባት የተከተቡ መሆን ይኖርባቸዋል። ካልሆነ ግን እንደዚሁ የኮሮና ቫይረስ እንደሌለባቸው ተመርምረው ያንን የምርመራ ወረቀት የሚያሳዩ መሆን አለባቸው ነው የተባለው። አጠቃላይ በካሜሮን በሀገሪቷ የኮሮና ቫይረስን እንግዲህ ከመከላከል ጋር በተያያዘ የሚሰጠውን ክትባት የወሰዱት 2% የሚሆኑት ብቻ ናቸው ተብሏል። በጣም ትንሽ ቁጥር ነው። ይሄ እንግዲህ ከዚህ በኋላ በሚኖሩት ጨዋታዎች ላይ በምን መንገድ በትክክል እንደተባለው የተከተቡ መሆናቸው ተረጋግጦ እንደዚሁም ደግሞ የኮሮና ቫይረስ እንደሌለባቸው የሕክምና ወረቀት ያቀረቡ ወደ ስቴዲየም የሚገቡበት መንገድ በትክክል ተግባራዊ ይደረጋል የሚለው ላይ ብዙ ሰዎች ጥያቄ እንዳላቸው አስተያየት እየተሰጠ ነው የሚገኘው። ለማንኛውም ግን በአሰራር ደረጃ በዚህ መንገድ ነው ተመልካቾች ወደ ስቴዲየም ገብተው ጨዋታውን ከታተል የሚችሉት የሚሉ እንደዚሁ ጥብቅ የሚባሉ መመሪያዎችም እየተሰጡ ነው የሚገኘው። ከቪዲዮ አሲስታንት ሪፈሪም ጋር በተያዘ እንደዚሁ በዘንድሮ የአፍሪካ ዋንጫ ላይ ሁሉም ጨዋታዎች እንግዲህ በቫራ ማካኝነት ያው ዳኝነቱ እገዛ እንደሚደረግለት እየተገለጸ ነው የሚገኘው። 52 ጨዋታዎች ናቸው አጠቃላይ የሚደረጉት። ስለዚህ እነዚህ ሁሉም 52 ጨዋታዎች ከቫር ጋር በተያዘ አገልግሎት የሚሰጥባቸው ናቸው። አጠቃላይ ካፍ 24 ዳኛዎችን እንደዚሁም ደግሞ 31 ረዳት ዳኞችንና እንደዚሁም ደግሞ 8 የቪዲዮ አሲስታንት ሪፈሪ ወይንም ደግሞ ቫርን ስራ የሚሰሩ እንደዚሁ የተለያዩ ባለሙያዎችን ወደ ቶርናመንቱ ጋብዞ አገልግሎት እንዲሰጡ ያደረገ ነው። አጠቃላይ እነዚህ ባለሙያዎች ከ36 ሀገራት የተወጣጡ እንደሆነ መረጃዎቹ ይገልጻሉ። ስለዚህ ከጥንቃቄ ጋር በተያያዘ በተለይም ደግሞ ባለፈውኛም በፕሮግራማችን ላይ የኢትዮጵያ ብሔራዊ ቡድን በተለየ መንገድ መጠንቀቅ አለበት ብለን ሐሳቦችን ስናነሳ ይሄንን የቪዲዮ አሲስታንት ሪፈሪንም ከግምት ውስጥ በመክተት ነው። ምንም የሚታለፍ ነገር የለም። እንግዲህ ያው አሁን በእግር ኳስ ውስጥ የቪዲዮ አሲስታንት ሪፈሪ በከፍተኛ ደረጃ እየተሰራበት ስለሆነ እግር ኳሱን የምትከታተሉ እናንተ አድማጮቻችንም የምትመለከቱት የምታውቁት ነገር ነው። ስለዚህ ምንም የሚታለፍ ነገር የለም። እያንዳንዱ ነገር ላይ በተለየ መንገድ ጥንቃቄ ያስፈልጋል። በተለይም ደግሞ እኛ በሀገራችን ሊግ ላይ በተደጋጋሚ ጊዜ እንደምንመለከተው ከዲሲፕሊን ጋር በተያዘ ዳኛን ከመክበብ ከማዋከብ ጋር በተያዘ ከፍተኛ የሚባል ችግር እንዳለብን ይታወቃል። ይሄ በተደጋጋሚ በፕሮግራማችንም ላይ የተናገርነው ነገር ነው። እናንተም አድማጮቻችን መቼም የተመለከታችሁት ነገር ነው። እንደነዚህ አይነት ደግሞ በውድድሩ እንግዲህ የተለየ እይታ የሚያገኝ ሲሆን እንደዚሁ ከፍ ያለ ውድድር ላይ ሲሆን ደግሞ ከዲሲፕሊን ጋር በተያዘ የተወሰኑ ችግሮች እንኳን መፍጠር ከፍተኛ የሚባል ዋጋ ያስከፍላል። ስለዚህ ከኢትዮጵያ ብሔራዊ ቡድን ጋር በተያዘ በተለየ መንገድ በዚህ ጉዳይ ላይ ጥንቃቄ ማድረግ እንዳለባቸው በተደጋጋሚ ጊዜ እየመከር ነው የምንገኘው። የሆነ ሆኖ ግን 52ቱም ጨዋታዎች በዚህ መንገድ የሚያልፉ ስለሆነ የቪዲዮ አሲስታንት ሪፈሪ ዳኞቹን አግዞ ስራ የሚከናወንበት ስለሆነ የተለየ ጥንቃቄ ማድረጉ ግዴታ ይሆናል ማለት ነው። ግን ያው በቪዲዮ አሲስታንት ሪፈሪ ጨዋታ ላይ ተግባራዊ ስለሚደረግ ቫር ጨዋታው ላይ ተግባራዊ ስለሚደረግ ነው ተጫዋቾች በጣም ዲሲፕሊን መሆን የሚገባቸው ወይም የጨዋታ ስነ ምግባር መጠበቅ ያለባቸው ለማለት ግን አይደለም። በማንኛውም ጨዋታ ላይ ተጫዋቾች በተለየ መንገድ ለዲሲፕሊን የትኩረት መስጠት እንዳለባቸው በጣም ራሳቸውን ማረቅ እንዳለባቸው ይታወቃል። ይሄ የቫር መኖር ካለመኖር ጋራም ብቻ ተያይዞ መታየት አይገባውም። ግን ደግሞ እያንዳንዷ ሂደት እያንዳንዷ በስሜታዊነት የምትደረገው ነገር ቫር ሲኖር ደግሞ ዋጋ የማስከፈሉ ጉዳይ የበለጠ ከፍ የሚል መሆኑን አብሮ ለማስረዳት ያክል ነው። በአፍሪካ ዋንጫ ላይ ዘንድሮ የሚያሸንፍ ብሔራዊ ቡድን እንግዲህ ዋንጫውን የሚያነሳው ብሔራዊ ቡድን 5 ሚሊዮን የአሜሪካ ዶላር እንደሚሸለም ነው በውድድሩ አዘጋጅ
እንደሚያዘጋጅ በካፍ በኩል የተገለጸው። ይሄም ማለት በ2019 አፍሪካ ዋንጫ ሲዘጋጅና እንደዚሁም ደግሞ ዋንጫውን ያሸነፈው ብሔራዊ ቡድን ዋንጫውን ሲወስድ ከተሸለመው በ500,000 የአሜሪካ ዶላር ብልጫ ያለው እንደሆነ ተገልጿል። ሁለተኛ ሆኖ ውድድሩ ላይ የሚጨርስ ብሔራዊ ቡድን 2.75 ሚሊየን የአሜሪካ ዶላር እንደዚሁ ሽልማት እንደሚሰጠው ተገልጿል። እንደዚሁም ደግሞ ግማሽ ፍጻሜ፣ ሩብ ፍጻሜ የሚገቡ ብሔራዊ ቡድኖች 2.2 ሚሊዮን ዶላር እና እንደዚሁ 1.175 ሚሊዮን የአሜሪካ ዶላር ሽልማት እንደሚሰጣቸው እየተገለጸ ነው የሚገኘው። ስለዚህ ከሽልማቱም ጋራ በተያዘ በተለየ መንገድ እንግዲህ በተቻለ አቅም ከፍ ለማድረግ ጥረት እንደተደረገ በውድድሩ አዘጋጆች በኩል ተገልጿል። ስለዚህ የአፍሪካ ዋንጫ ነገ ሲጀመር የተለያዩ ጉዳዮችን እንመለከታለን። ጨዋታው ደግሞ በጣም ደስ የሚልና ጥሩ በሆነ መንፈስ ይደረጋል ተብሎ ይታሰባል። እነዚህ ጉዳዮች አሉ። ከአፍሪካ ዋንጫ ጋር በተያዘ እናንተ አድማጮቻችንም ብዙ አስተያየት እየሰጣችሁን ያላችሁት፣ እንግዲህ አንዳንዶቹ አስተያየቶች 8101 ላይ ሲመጡ ዝም ብሎ አይኔ ላይ የገባው ለማውራት ያክል ዋንጫውን እንወስዳለን የኢትዮጵያ ብሔራዊ ቡድን ዘንድሮ የአፍሪካ ዋንጫን አሸንፎ ይዞ ይመጣል የሚል አስተያየት አለ። እንደ ጽሁፍ ያርግልን ነው የምንለው። እኛም ውድድሩን ብናሸንፍ ደስ ይለናል። ይሄኛው አንደኛው ነገር ነው። እንደዚሁም ደግሞ የኢትዮጵያ ብሔራዊ ቡድን የሚያደርጋቸው ጨዋታዎች ላይ በተለየ መንገድ በቃ አንዳንድ ጊዜ በተደጋጋሚ በፕሮግራማችሁ ላይ የምታነሱት ነገር አለ። መሸነፍ ሊያጋጥም ይችላል፣ ጨዋታ ነው። ነገር ግን የምንችለውን ነገር በሙሉ አድርገን ጨዋታው ላይ የምንችለውን ነገር በሙሉ አድርገን ያለንን በሙሉ ሰጥተን ብንሸነፍም እንኳን ችግር የለውም፣ ግን የተሻለ እንቅስቃሴ ከኢትዮጵያ ብሔራዊ ቡድን እንጠብቃለን የሚል አስተያየት አለ። የኢትዮጵያ ብሔራዊ ቡድን ቀድሞ ነው ወደ ካሜሮን የሄደው። ይሄም ደግሞ ጥሩ አድቫንቴጅ ለኢትዮጵያ ብሔራዊ ቡድን ይሰጣል ብለን እናስባለን። ስለዚህ የተደረጉ ዝግጅቶችንና እንደዚሁም ደግሞ ቀድሞ በሀገሪቷ መገኘት የሚያመጣውን ጥሩ የሚባል አድቫንቴጅ ከኢትዮጵያ ብሔራዊ ቡድን እንመለከታለን የሚል አስተያየት አለ።